السلام عليكم ورحمة الله وبركاته يزاريو ياربك اندس كراتشن يسلمنا سلطاني سبأوينت بميلا رستيونا سغانا هلو بتكبرو مسافو يا أيها الناس اتقوا ربكم الذي خلقكم من نفس واحدة لعلو لعلماتو جيتا لالله يقباو يانك سواتر قمنا انت سووش هوي ያንን ካንዲት ነፍስ ከአዳም የፈጠራችሁን ጌታችሁን ፍሩ ማለት ነው። አጋር የሌለው ብቻኛ አላህ እንጂ በእውነት የሚገዙት እንደሌለ መስክራለሁ። እንዲሁም ነብያችን መሐመድ አለይሂ ሰላቱ ወሰላም የሱባሪያና መልእክተኛ በመሆናቸው መስክራለሁ። ጌታዬ ሆይ የመረጥ ዝነትን ሰላምንና በረከትን በርሳቸው በቤተሰቦቻቸው በባልደረቦቻቸውና እንዱም እስካላተ ቂያማ ቀን ድረስ በመልካሙ መንገድ ለተከተሏቸው ባሮችህ አውርድ። ከዚህም በመቀጠል የእስልምና እምነት ሰባው ሴቶቹ በመልኡነት ቁንጮ የደረሰን ስልጣኔ አዋቅሯል። የሰው ልጅ ፍቅር ወንድምነት የፍትህና የእኩልነት ጎዳናውንም ቀይሶለታል። ያውም ሰብሳቢ እንጂ በታኛል ሆኑ ገምቢንጂ አፍራሽ ያልሆኑ የስልጣኔ ስነ ምግባርና የተለያዩ መልካም ነገሮችን በመዘርጋት ነው። በዚህም በመላ ነዋሪዎቹ ዘንድ ጸጥታና ሰላም እንዲሁም ደግ ነገር ሁሉ ይሰፍናል። የእስልምና ስልጣኔ ይህንን ሰብአዊነት የቀሰመው ከቅዱስ ቁርአንና ከነብያዊ ፈለጎች ነው። እነዚህ ምንጮች ተላላቅ የሰብአዊ ደንቦችን ሁሉ አካተዋል። ይህንን ጉዳይ አላህ Subhanahu Wa Ta'ala ትርጉማ የምትከተለው በሆነቸው አንቀጹ አረጋግጦታል። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽና አዋቂ እንዲሁም ውስጥንም አዋቂ ነው። የሰው ልጅ ክብሩን ያገኘው ወሳውን ቀለሙን ወይም ሃይማኖቱን መነሻ ሳያደርግ ከአላህ ዘንድ በተቸረ መልኩ ነው። አላህ Subhanahu Wa Ta'ala እንዲህ ይላል ያዳምን ልጆች በእርግጥ ከሌሎች ፍጡር አከበርናቸው። ነብያችን ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ ሁላችሁም ከአደም ናችሁ አደምም ከአፈር ነው። ካለታት አንድ ቀን በነብያችን ሰለላሁ ዐለይሂ ወሰለም አጠገብ አንድ አስክሪም ባለፈ ጊዜ ለሷ ክብሮት ከተቀመጡበት ተነስተው ቆሙ። ያን ጊዜም ሰዎቹ አይሁድ አስክሪን ነው እኮ አሏቸው። እርሳቸውም እርሱ ነፍስ አይደለምን አሉ። ከእስልምና ስልጣኔ በሰብአዊነት ገጽታዎች አንዱ መላ ወይንም መላምትን የማይቀበል ሁኔታ ባለው መልኩ የግልጽ በሆነ ገጽታው የሃይማኖት ነጻነት ደንቡ ማካተቱ ነው። እንዲሁም የሥርዓተ አምልኮት ነጻነት የማንኛውም ቤተ ጸሎት ጥበቃ ሁሉም የማስገደድና የማሸበር ሱ ዘንድ ተቀባይነት የሌለው መሆኑ በእስልምና ደንቦች ወና ህግጋቶች ተካተው ይገኛሉ። ይህንንም ጉዳይ አላህ Subhanahu Wa Ta'ala ትርጉማ የምትከተለው በሆነቸው አረፍተ ነገር አረጋግጦታል። በሃይማኖት ማስገደድ የለም። እንዲሁም በሌላ አንቀጽ እንዲህ ይላል ጌታም በሻኑሮ በመድር ያሉ ሰዎች ሁሉ ተሰበሰቡ ነው ባመኑ ነበር። ታዲያ አንተ ሰዎችን አማኞች እንደሆኑ ታስገድድ ያለህን? አሁንም በሌላ አንቀጽ አስተውስም አንተ አስተዋሽ ብቻ ነህና በነሱ ላይ ተሽዋሚ አስገዳጅ አይደለህም። በሌላም አንቀጽ ባንተ ላይ ማድረስ እንጂ ሌላ ነገር የለብህም ይላል። ከእስልምና ስልጣኔ ገጽታዎች በከፍተኛ መልኩ ሰብአዊ ወይም ሰብአዊ ነው ሊባል የሚገባው ደካማን ማዘን አረጋን ማክበር ታማኝነት ለሚታትሩ ወገኖች ምንም አይነት ያለማጓደል መብታቸው መስጠት የሚሉት እንደሆኑ የዘርፉ ባለሙያዎች ያረጋግጣሉ። ነብያችን አለይሂ ሰላቱ ወሰላምም እንዲህ ይላሉ ይህን ህዝብ አላህ የሚረዳው በደካሞቹ ጸሎትና በታማኝነታቸው ነው። እንዱም በሌላ ሐዲስ እንዲህ ይላሉ በትንሻችን ያላዘነና ትልቃችንንም ያላከበረከኛ አይደለም። ከርሳቸው አላህ ይወደድና ዑመር ኢብኑል ኸጣብ
ከለታት አንድ ቀን ከመጽሐፍ ባለቤቶች አንድ አረጋዊ ሰዎች ደጃፍ እየለመነ ባዩ ጊዜ በሽበት የሚገባን አላደረግንም በርጅና መብትን አላስከበርንም አሉና ከመንግስት ግምጃ ቤት የሚበቃው ወጪ እንዲወሰንለት አዘዙ። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አዛኞችን አርህማን ያዝንላቸዋል፣ በምድር ላለው ፍጥረት ዘኑ፣ በሰማይ ያለው ፈጣሪ ያዝንላቸዋልና። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የዝነት ምህረትና ሰላም የነብያትና የመልእክተኞች መደምደሚያ በመሆኑት በሰይዳችን መሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በባልደረቦቻቸው ያውርድ። የእስልምና ስልጣኔ ሰብአዊነት ከሰው ልጆች መካከል ባለው ግንኙነት ወሰን ብቻ የተገደበ አይደለም። ይልቁንም ከእንስሳቶች መካከል ወይንም ከእንስሳት ጋር ያለውንም ግንኙነት አካቷል። በዚህም ዋነኛ መረጃ የሚሆነው ነብያችን ሰለላሁ ዐለይሂ ወሰለም ከለታታ አንድ ቀን ከአንሷሮች ወገን በሆነ አንድ አትክልት በገቡ ወቅት አንድ ግመል ባለቤቱ የሚፈጽምበትን ስቃይ በመግለጽ ባዘን ያንቋረረን ባውን ሲያፈስ ስሜታቸው እጅጉን ተነክቶ በእዝነት ጆሮግንዶቹን ሲዳሰሱለት ጸጥ ማለቱ ነው። በዚያን ጊዜም እንዲህ አሉ፣ የዚህ ግመል ባለቤት ማን ነው? አንድ ከአንሷሮች ወገን የሆነ ወጣት ቀረበና የኔ ነው ያለ መልእክተኛ ሆይ አለ። እርሳቸውም በዚህ እንሰሳ ሱላንተ ንብረት አድርጎ የሰጠህን ጌታህን አላህን አትፈራምን? እሱ አንተ እንደምታስርበውና እንደምታደክመው ስሞታ ነግሮኛል አሉት። እንዲሁም ነብያችን አለይሂ ሰላቱ ወሰላም ከለታት አንድ ቀን አንዲት ድንቢጥ መሳይ ወፍ ሁለት ጫጩት ጋር ስትሄድ ጫጩቶቿ ተይዘውባት እጅግ እንዳዘነች ባዩ ጊዜ እንዲህ አሉ፣ ማን ነው ይችን ወፍ ልጆቿን ወስዶ እንዲህ ያሳዘናት? በሉ ልጆቿን መልሱላት። መላው የሰው ልጅ በአሁኑ ወቅት በተለያዩ ዘመናት የእስልምና ስልጣኔ ከሌሎች ስልጣኔዎች የተለየባቸውንና ከላይ የተጠቀሰናቸውን ሰብአዊ እሴቶችና መርሆች ተግባራዊ ማድረግ እጅግ በጣም ያስፈልጋል። ጌታችን ወይ ሀገራችንን ግብጽን ድም መላው የዓለም ሀገራትን ድሎትና ለጋስነት የበዛበት አድርግልን። አሚን።